ክብራትና ክብራን ማራኪ ሾው ተጀምሯል። አብረን ፈታ ዘና ነው ምንለው የትም አትሄዱም። እሁድ ነው። እሁድ ከሰዓት ደግሞ በየቤታችሁ ቁጭ ብላችሁ ማራኪ ሾውን እያያችሁ እንደተለመደው ዘና ትላላችሁ። ምክንያቱም በጣም በርካቶች በማራኪ ሾው ዘና እያላችሁ እየተዝናናችሁ እንደሆነ በርካታ አስተያየቶች እየደረሱ ነው የሚገኘው። አሁንም ሀሳብ አስተያየቶቻችሁን ማድረሳችሁን ቀጥሉ። ምን ችግር አለው? ማራኪ ሾው / ግዛችሁ አሻግር የሚል የፌስቡክ ፔጃችን አለ። እዛ ላይ ደግሞ እንግዶቻችን ሲዘፍኑ እናንተ እየዘፈናችሁ ሙድ እየያዛችሁም አብራችሁ በሰልፊ እየዘፈናችሁ ቪዲዮዎችን አሁን መላክ ጀምራችኋል። ወደፊት ደግሞ እናንተ የምትልኳቸውን ቪዲዮዎች መልሰን ወደ እናንተ እንካችሁ እንላለን። ስለዚህ አሁንም ሀሳብ አስተያየቶቻችሁ ይቀጥላሉ። ኤምን አስቀድማችሁ 897 ላይ ደግሞ የዕለቱ ምርጥ ፐርፎርመር፣ የዕለቱ ምርጥ ዘፋኝ ማን ነበር? ዛሬ ማን ነው በደንብ አሪፍ አድርጎ የተጫወተው? እስኪ ኤም 897 ላይ ላኩልን፣ መልሰው ወደ እናንተ እናደርሳለን። አብራችሁን ሁላችሁ የምትቆዩ በአክብሮት የምጋብዛችሁ የፕሮግራም አዘጋጅና አቅራቢ ግዛችሁ አሻግሬ ነኝ። መላው የስቱዲዮ ባለሙያ፣ ካሜራ፣ ድምፅ፣ ሳውንድ ዳይሬክተር፣ ሁሉንም ምስጋናችን ይድረሳችሁ። እንደዚሁም ከኔ በተጨማሪ ደግሞ ዲጄ ዞላጌት ምርጥ ዲጄ ነው። እንግዲህ በጣም የበርካታ ዲጄ ስራዎችን በሰርግም በተለያዩ ቦታዎች ላይ ቀውጢ አድርጎ ይሰራል። እሱ አብሮን ቆይታ ያደርጋል። እንደዚሁም ደረጀ እንግዳሸት ደሬ ደርዳሬ አሪፍ አቀናባሪ ነው። ኪቦርድ አቤት አቤት ሲያቀናብር ደሬ ከልብ አድርገን እናመሰግናለን። እንግዶችን ላስተዋውቃችሁ፣ አንድ ሴት አንድ ወንድ ይምጡ። የመጀመሪያው እንግዳዬ ተዋናይት ነች። ከዛ ደግሞ ነጋዴ መሆናለች። ዛሬ ደግሞ ትዘፍናለች። አንድ ስራ ዘርፍ እንጨምርላታለን ማለት ነው። ባለ ሶስት የስራ ጥምር ባለቤት እናረጋታለን። ዛሬ ልጋብዛት፣ ተዋናይት ነጋዴ ሜላት ነብዩ። ሜላት አድናቂ እንደሆንሽ አውቃለሁ። አድናቂ ሳይሆን አብራችሁ ሰርታችኋል? አዎ ሰርተናል፣ የሆነ ክሊፕ ላይ። ስለዚህ የሞዴል ማለት ነበረብኝ፣ ይቅርታ ማለት ነበረብኝ። በጣም ይቅርታ። ደህና ነሽ? ስለመጣሽ በጣም ደስ ብሎኛል። እኔም ስለጠራችሁ አመሰግናለሁ። በዚህ ድምፅ ልትዘፍኝበት ነው ዛሬ? እንግዲህ ሞክር። አይ ድምፅሽን በጣም ነው የምወደው። በእውነት እውነት አመሰግናለሁ። ብዙዎችም እንደሚወዱት ኮሜንቶቹን እያየው ነበር እና በዛ ድምጽ ለምን ታውራበት ትዝፈንበት እስኪ አምጣት ተብዬ ነው። እሺ እንግዲህ መስፈን ብዙ ማልችልም ስቲል ሞክር። ያው እንግዲህ ሁላችንም እኮ በየቤታችን በተለያየ መንገድ ሞክራለን። ስለዚህ ያን ነው ወደ ቤታችን ምናንጎራጉረውን ነው ወደ ማራኪ ሾው ወደ ስቱዲዮ ይዘን ነው የመጣ ነው። ስለዚህ ማንም ይምጣ ማን አንቺ እንግዲህ ለመፋለም ዝግጁ ነሽ ዛሬ? ለሞክር እስቲ ለሞክር። ሞክሪ፣ ምን ችግር? አትፍሪ። እንተጋገዛለን፣ በቃ እንተጋገዛለን። ስለዚህ ሁለተኛው እንግዲህ እዛ ጋር ይታየኛል፣ ገብቷል። እኔ ላስተዋውቀው? አንቺ አስተዋውቂው እስኪ። እንደዚህ እንደዚህ ነው ያልሽው? አዎ። ምን አሳዘነሽ? ና ብለሽ ምጠይ ወይስ እስኪ አስተዋውቂው? ወደ እንደውም አሪፍ ከሆንሽ ማስተዋወቅ ላይ ወደፊት እንደው አብረን ስራ የስራ እድል ሰጥቶኛል፣ አብረን እንሰራለን። ጎበዝ ከሆንሽ ማስተዋወቅ ላይ አይተን ሞዴልና ተዋናይ ሄኖክ ድንቁ እባክህን ወደ መድረኩ ትመጣለን። ሄኖክ ድንቁ ሞዴል፣ ተዋናይ፣ የማስታወቂያ ባለሙያ። እሱን ረስተሻል፣ ይቀጣሻል። እባክህን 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 ልዩ ስለመጣ ስማ ቁመት እንደዚህ ልነበር። ዛሬ እንደውም ትንሽ ቀንሼ ነው የመጣሁት። እሑድ እሑድ ቀን እሑድ እሑድ ቀን ስለመጣ በጣም ደስ ብሎኛል። ኦኬ በጣም እና ብላ ስጠራ አለመምጣትህም ደግሞ አድንቄያለሁ። ትእዛዝ ማድረግም ቀንሳ ባህለች ሁለት ነገር የተናገረች አንዱ ረስተሻል። ይቅርታ ይቅርበልኝ። በስንቱ እንግዲህ ይቅርታ የምጠይቅን አርፍደሽም ነው የመጣሽው? ኧረ ይቅርታ እሺ ይቅርታ። ሁሌ ነው የምታረፍ። ሁሌ ሁሌ ነው ሁሌ እየተቀጣች ነው። እንግዲህ ዛሬ እንለፋት። አብራችሁ ስራዎች ሰርታችኋል?
ገና የታሰበው ወደፊት ነው። እስካሁን ገና አልሰራችሁም? ገና። ስለዚህ ዛሬ ነው ለመጀመሪያ ጊዜ? አዎ ዛሬ ዛሬ ሁለተኛ ቀናችን። አዎ ከዚህ በፊት የሰራናት አንድ ስራ አለች። አዎ ዛሬ ግን በሙዚቃ ልትጣመሩ ነው። አዎ እንደወጣችሁ ግን የሆነ አንድ ዘፈን በቃ እየተቀባበላችሁ ከዚህ እንደወጣችሁ ህዝብ ይጠብቅ ይችላል። ሲንግል ለዚህ ደግሞ ህዝብ ይጠብቅ ይችላል። እኔ በቃ ለ እኔ ለቃ እስኪ አርፍ ብለን ደግሞ ንጮውታ እነት በጣም ደስ ብሎኛል ስለመጣችሁ። አሪፍ ጊዜ ይኖረናል። ተመልካቾች እንግዲህ በየሳምንቱ የተለያዩ ጥቆማዎችን ያደርሳሉና በጥቆማቸው መሰረት ደግሞ እናንተ ጋር ዛሬ አሪፍ ጊዜ ልናሳልፍ ተገናኝተናል። በጣም ደስ ብሎኛል። ጨዋታዎቻችን ያው እንደተጠበቀ ናቸው። የሙዚቃ ጨዋታዎች ናቸው። ምን ጨዋታቸው? ሚል ሙዚቃ ላይ እንዴት ነሽ? ጥሩ አይደለሁ። መስማት ላይ ነው ጥሩ ይሁን? መስማት ጥሩ ነው። መንጎራጎር ላይ ግን የለሽ። ይሄን እንኳን ያው የታወቀ ነው። እሱ ያው ጎበዝ ነው አይደለው? ድምፁ በጣም ቆንጆ እውነት። አዎ ነይ ሜሉ። አይደለው ያው ባለፈው እኮ ስቀሽብኛል። አይ ኮክን ቆንጆ ነው ብያለሁ። እሺ መጨረሻ ላይ አርንቃለሽ መሰለኝ። ተመልካቾች ይፈርዳሉ። ተመልካቾች ይፈርዳሉ። ተመልካቾች ይፈርዳሉ። ድምፁ አያምርም ግን እሞክራለሁ። እስቲ ሜሊ ድምጿን ተወዷል። ስትዋራ ያለው በጣም ስትዋራ ያለው ብዙ ጊዜ ነገር ያታለ እውነት። አዎ አይደል ሜሉ? አዎ ነግሮኛል። ሌላ ምንም የሚያምር ነገር የለም። ድምጿ ብቻ ነው። ውጭ ላዋራዋል። ድምጿ ያላት ነገር ድምጿ በጣም እሱስ ምንድን ነው? እሱ ምኑ ነው የሚያምረው ታዲያ? አንቺ እስኪ ድምጿ ብቻ ነው ያላት ምንም ነገር የላትም እያለ ነው። ምኑ ነው የሚያምረው እሱ? እሷም ትጠይቃለች እንዴ ስለ እኔ? እንዴት ትጠይቃለች? ሁሉም ነገሩ ያምራል በቃ። አይሰራም። ጠይቀኝ፣ ድጋሚ ጠይቀኝ። ጥያቄውን ድጋማ። ምኑ ነው የሚያምረው ወይም የማያምረው? አንቺ አሁን ድምፅሽ ብቻ ነው የሚያምረው፣ ሌላ ምን የሚያምር ነገር የላትም አለ። እኔ ተቀይሜዋለሁ። እሺ እኔ እንደሱ አይደለሁም። ቁመቱ ደስ ይላል። ቁመ ነው ከዛ ውጭ ምንም ብዙም ደስ አይልም። ከዛ ውጭ ጸባዩስ? ጸባዩ ደህና ነው፣ ምንም አይልም። በጣም ደስ ይላል። እንደዚህ አትፈራሩ ግን በኋላ ስትዘፍኑ በተለይ መፈራራት የለባችሁ። ልክ ልኩን ልክ ልኩን ጀስት ጀስቱ ብሏል። ተጀመረ ማለት ነው፣ ተጀምሯል። ስለዚህ አሁን ወደ ሙዚቃው እንግባና መሀል መሀል ላይ እንጫወታለን። አዲሱ ፊልም ሼህ መንደፈር እየታየ ነው። አዎ መታየት ጀመረ። አርብ ዕለት መታየት ጀምሯል። ከጥቅምት 14 15 ዛሬ ደግሞ 16 እየታየ ነው። አዎ በጣም ደስ ይላል። ስለዚህ ወደፊት ደግሞ እንግዲህ በሰፊው ይመረቃል። አዎ የፕሮዲሰሮቹ ያሰቡት ፕሮግራሞች አሉ። አንድ ቦታ ላይ በትልቁ በትልቅ ፕሮግራም ይመረቃል። አዎ በጣም ደስ ይላል። አዎ ሜሊ ምን አዲስ ነገር አለ አንቺ ላይ? አሁን ያው ንግዱ ላይ እንዳለሽ ይታወቃል። እናወራለን እንደው ኪነ ጥበብ ውስጥ ፊልም ውስጥ ተጠፍተሻል ልበል? ትንሽ ጠፍቻለሁ ግን እየመጣሁ ነው። እሺ ብላላ ልክ ጠፍቻለሁ ፊልሙ ላይ አይደል? ፊልሙ ላይ ትንሽ ጠፍቻለሁ ግን አሁን እየመጣሁ ነው። አዲስ ስራ ይዤ እየመጣሁ ነው። ኦኬ በጣም ደስ ይላል። እሺ የመጀመሪያው የማራኪ ሾው የፕሮግራማችን የሙዚቃ ጣ ይባላል። የሙዚቃ ጣ ምንድን ነው? ይችን ነው የምንነካት፣ በስሱ ነካ እናረጋታለን። ፊት ለፊታችን ላይ የሚወጣልንን ዘፈን በትክክለኛው ድምጻችሁ እንቃረጋት። ምን ብጠራርገው እኮ አይጸዳም ድምጽ፣ እንደዘጋ ነው። ኦልሬዲ ብሎክድ ኦልሬዲ። ስለዚህ የሚወጣላችሁ ሙዚቃ በትክክለኛው ድምጻችሁ ትጫወታላችሁ። ዲጄ ዞላ ጌታ አለ፣ በጣም ምርጥ ዲጄያችን ነው። ከዛ ደግሞ ደረጀ እንግዳሽት ደሬ ኪቦርድ ተጫዋች አቀናባሪያችን፣ እሱ ኢንስትሩመንታሉን፣ አንቺ ደግሞ በድምጽሽ። ዝግጁ ዝግጁ ነን እንግዲህ ዝግጁ ነው። አዎ ሚሊ እንዴት ነሽ? ዝግጁ ነይ። በቃ ይሄ ነገር እንዳይፈርስ በኋላ አይቀርም ውድድር ስለሆነ። እሺ ሜሊ ትነኪልናለሽ፣ እዛ ጋር የሚወጣውን ሙዚቃ እናያለን ማለት ነው። እሺ ናቲማን ማመስገኛዬ። ናቲማን ከባድ ይመስላል። እሷ ድምፅ ጋር ይመሳሰላል። አይቲንክ አረ የናቲ ድምፅ ረ የናቲ ከመሰለማ አንተ እንደው የእሱም የተዘጋ ድምፅ አለው ናቲ
ግን ፓስቸጋሪ ነው እዚህ መጣ እንዳጋጣሚ ማታቆ ዘፈን ሲመረጥልህ እዛ እንትኑስ ለመግባት በጣም ከባድ አ ማታቆ ዘፈን ሲሆን ደሞ ትንሽ እንት ይላል አይደል ይከብዳል አ ይከብዳል ግን ካስር ስንሰጣት ምንም እንዴ እሷ ለራሷ ምንም አሰጠው ሜቢ ለመጀመሪያው አዝማች አንድ ልሰጣት ይችላል አንድ ሜሉ ላንቺ ለራስሽ ስንሰጠው ለራስሽ ስንሰጠሽ አምስት ሰባት ሰባት ካስር ወይኔ ኔ በጣም ከባድ ነው አሁን አስቢው እኔ አንድ ነው ሰጠው እኔ አንድ ከሰጠሽ ሰርጻ ቢመጣ ደግሞ ስንት ሊሰጥሽ እንደሚችል አስቢው ምንም ሰርጻ አይመጣም አይመጣም ጭራሽ እሺ ነው ለአንተ ታይ እሺ እሺ እኔ እስኪ ደግሞ ባንተ እንስቅ ይሆን ወይስ ተሷት ምረጥልኝ ተሷት ካል ነው ይልስ ራሴ ልንካ እሺ ለማሳቅ እሺ ዘቢባ ግርማ ገራገር ወይ ጉድ እይ ከብደኛል እንዴ አይ ከብደኛል ማለት አይቻለም ማለት እሷ በጣም ጥሩ አርጋ ሰርቷለች አኔ እንዳላበላሽው ምን አልሽ እሱ ታራቆል አይ ልታርግለስ ይያል ልታርግለስ እሺ መጀመሪያ ግን ዘቢባ ባክሽ ይቅርታ አርግልኝ እንግዲህ ካበላሽው አዎ ገራ ገራን ቺሊ ጃራዳ ሆዴ ነፍስ ነገር ገራ እንዴት አረግሽልኝ የመውደዴ ነገር ገራ ገራን ቺን ባዩ በስቶ ልቤ ከሚቸገር ገራ ገር ምን ነው ባወቀልኝ የኔ እንደምሻ አገር አይናረፈብሽ የምቅር ሞደድ እንደነቀደን ባስብሳስሰው ወይ አራዳ እንደ መውደዴን ስታሳይኝ ይኸው አትገራ በቃ አዝማችሁ
ገራ ገራ አንቺ ልጅ አራዳ ሆዴ ነፍስ ነገ ገራገር ገራገር እንዴት አረክሽልኝ የመውደዴ ነገር ገራገር አይዞ ባዩ በስቶ ልቤ ከሚቸገር ገራገር ምን ነው ባወቀልኝ የኔ እንደሆን ሻገር ወይ ነው ቆላ በቃ ላገር አውቃለሁ አወቀልኝ ሽወቁልኝ እንግዲህ ካስር አይ ካስርም ባይሆን እንዲሁ መጀመሪያ ዝም ብለሽ አስተያየትሽን እስኪ እንደው ፒች ወርዷል ቅኝት ሪትም ወይ ግን እሷ ምን አውቃ ነው ለኔ አስተያየት መስጠት እንዴት እንደሰራችሁ እኮ ይተናል ዝም ብላ ግን ያርሷ አስተያየት አለ ራሱ ራንኩን ትስጣ ላቅም አስተያየት አለ ራሱ እንትሮ አንተ ማውዝ ግን ዝም ብላ ግን ውጤት እንዳድማጭ እስኪ ካስር ታይ ተሰማተን ሲጀመር አፍሯል አፈረ አንቺ ነሽ ያሳፈርሽው እይ ሜሊ አንቺን ያየ የዘፈረ ነው ያፈረው ግን ቆይ ገራገር ምናምን ብሎ ዳንቺ ሲል እሺ አፈረ አንደኛ ሁለተኛ ትንሽ ድምጹ ወርዷል አዎ ወር እቺ አዎ ትንሽ እቺስ በምን ልከለላት እቺ ወረደ ድምጹ ሁለተኛውን ትለይ ደግሞ ከዜማ ወጥቷል ኦ ከዜማ ወጥቷል እና ታዲያ ምንድን ነው የሰራው ከወረደ ከዜማ ከወጣ ካፈረ ደህና ነው እኔ ሁለት ሰጥቻለሁ ሁለት ካሰመርሽ ነው እሺ ተመልካቾች ይፈርዳሉ ተመልካቾች ይፈርዳሉ ለነገሩ ማራኪ ሾው ፔጃችን ላይ የሚሰጡትን አስተያየቶች በሙሉ ለቅድሚያ አምጥቼ ስለምሰጣችሁ ችግር የለውም ስንት እንደተሰጠህ ላንተ ሰዎች በአድማጭ በተመልካች አስተያየት ሰጪዎቹ ደግሞ አያሳፈሩኝም ማለት እኔንም አያሳፈሩኝም እሺ በጣም ደስ ይላል ማመስገኛዬ ቅድም ትዘፊ ነበርና ልጅ ደህና ነች ደህና ናት አዎ ለሷ እንደሆነ ለሷ በጣም ለሷ ይልሽ በጣም ደህና ናት አይ በጣም ደስ ይላል ወደፊት ስንት ልጅ መውለድ አሰበች አራት እውነት ከሷ ጋር አራት ከሷ ጋር አምስት ከሷ ጋር አምስት ከማን እህ ቁልኛላል አዎ ነው እንዴ እሺ ከሌለ አይ ማመስገኛ ይስጥል ትዝብ ላይ ነው አዎ ግን በአራት ተቆምም እንደዛ ከሆነ ስድስት ስድስት እግዚአብሔር ሰጣነን በቃ በቃ እዚ ተስማሙ አይ በቃ እኛ ሰው ብቻችን እንስማማለን እንስማማለን ስድስት የማመስገኛ ይታያለሽ አዎ እንላለን በጣም ደስ ይላል ሁለተኛ ዙር አንድ ይቀራል እሺ አሃ በዛ ወርቅ አስፋው የማንሽ ይሉኛል ይልሻል አሁን ይሉኛል አለቀቻቸው የማንሽ ይልሻል ይለኛል አለቀቻቸው አሁን ያቃል ዛሬ ያቃል ወይኔ እኔ ልውጣና ወይ ሁለታችሁ ተዋሩ እንዴ አሁን እኮ አይባን አልሻልም እኮ የማንሽ ይልኛል ሲወጣልሽ የኔ እንደሆንሽ አልነገርሻቸውም ወይ አዎ እኔ አላውቅም እኮ ያወጣ ነው ምን ላድርግ ኦኬ ኢዩ ኢትስ ኦኬ በጣም እስኪ አሁን ታሻሽ ሊሆን ታበላሽ ይሆን ቶርዲዮን ተወጣ ይሆን በነገራችን በጣም ወደ ሙዚቃ ስለሆነ ሜዲ በደም ተጫውነሽ እንዳታበላሽ በጣም ወደው ደሬ ራስ በጣም ወደ ሙዚቃ ማቀናባሪ እውነት እና አሪፍ ከሰራሽው ስትወጡ በቅንብሩ አታስቢ ይወላል እንዴ ችግር ነው ራሴ በጣም ወደ ሙዚቃ ነው አዎ ሬዲ ዞላ በቃ እሺ በዛውርቅ የማንሽ ይልኛል እሺ አይቻልም ወይ መኖር የማንም
ባይሆኑ ወዳጅ ዘመድ ሁሉ ልቤን አልተነቀው አይቻልም ወይ መኖር የማንም ሳይሆኑ ልቤ ፈቀደውን እስኪመልስ ቀኑ ጥሩ አድርጋ ሰርተዋል። እውነት በእውነት አላሳፈረችም። ቁጭ በሉ። አላሳፈረችም ማለት ነው። ይሄና ቆንጆ ጎበዝ ሜዲ። ይሄኛው አሪፍ ነው። ጎበዝ የማንሽ ይሉኛል። አዎ፣ ግን ይሄን ለማለት ሲሆን ምን ነው ድምጽሽ እንደዚህ ቆንጆ ነው? የማን ስትል ድምጽ አወረደ? በጣም ላይ ልናገር ብዬ ከዘፈኑ ጋር አይደለም ማለት ነው። ነበር ነው ያንቺ ማለ ማለ ስንጠራ ነበር። አዎ፣ ሰው ያውቃል፣ ችግር የለውም።